Hello, hello, ውድ ያኒ ቲቪ ሰዎች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ ያው በሌላ ርዕስ ተገኝቻለሁ። በዚህ ቻናል ያው እንደምታውቁት አካውንቲንግን እና የኢትዮጵያ ታክስ ሲስተም ወይንም ህግ ምን ይመስላል የሚለውን የምንማርበት ቻናል ነው ማለት ነው። ሌላ ነገር ምንም ነገር በዚህ ቻናል የሚታለፍበት ሁኔታ አይኖርም ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ፣ ዛሬ መጣችሁ ሰዎች ካላችሁ ሰብስክራይብ አድርጉ እና ቤተሰብ መሆን ትችላላችሁ። እንደዚሁም ሌሎች ሰዎች ጋር እንዲደርስ ሼር በማድረግ ላይክ በማድረግ ጥያቄም ካላችሁ ኮሜንት ላይ በማስቀመጥ መጠየቅ ትችላላችሁ ማለት ነው። እንደሚታወቀው ከክፍል አንድ ጀምሮ አካውንቲንግ ለጀማሪዎች በሚል እያስተማርኩ ያለሁበት ሁኔታ አለ። ዛሬ እንግዲህ ቀጣይ ክፍል ከባለፈው የቀጠለ ስለ ዲፕሪሲሽን ክፍል 10 ይዤላችሁ መጥቻለሁ ማለት ነው። ስለዚህ ዲፕሪሲሽንን በባለፈው ቪዲዮ ምን ይመስላል ምን ማለት ነው የሚለውን ነገር በደንብ ያየንበት ሁኔታ አለ ክፍል 9 ላይ። ዛሬ ከዲፕሪሲሽን ምንሰራባቸው አንደኛው የተለያዩ አይነት ሜትሮች አሉ። አንድ በአንድ እያሳየው የሚሄድበት ሁኔታ እንዳለ ባለፈው አሳውቂያችኋለሁ። ዛሬ የመጀመሪያውን ማሳያችሁ ያ ምንድን ነው፣ ስለ ስትሬት ላይን ሜትድ ኦፍ ዲፕሪሲሽን ካልኩሌሽን እንዴት አድርገን እንሰራለን የሚለውን ነገር ነው ማለት ነው። ከዛ በፊት ስትሬት ላይን ሲባል ምንድን ነው? አንደኛው የዲፕሪሲሽን ካልኩሌት የምናደርግበት መንገድ ነው። ይሄ ስሙ እንደሚናገረው ስትሬት ነው ማለት ነው፣ ኮመን ነው ማለት ነው። ሁልጊዜ ዲፕሪሲሽኑ በየአመቱ ኮመን ቫሊዩ ነው። ዲፕሬሴሽን ኤክስፔንሱ ተመሳሳይ ነው የሚኖረው ማለት ነው። ካልኩሌት ስናደርግ ማለት ነው 5000 ነው ካልን ዲፕሬሴሽኑ በዚህ ዓመት የሚቀጥለው 5000 ነው። 5000 5000 እያለ ትሩ አውት ዩዝፉል ላይፍ ኦፍ ዘ አሴት ምን ያደርጋል ማለት ነው፣ ዲፕሬሽት እያደረገ ይሄዳል ማለት ነው። ስለዚህ ይሄ ነው ስትሬት ላይን ሜትድ። በጣም ቀላሉና ሲምፕል የሚባለው ነው። ኮመን ወይ ደግሞ ሞስት ቤዚክ የምንለው ወይ ደግሞ ብዙ ጊዜ የምንጠቀመው አብዛኛው ሰዎች የሚጠቀሙት አብዛኛው ካምፓኒዎች የሚጠቀሙት ሜትር ነው። ይሄ ስትሬት ላይን የምንለው በጣም ሲምፕል ነው። ደግሞ እንደነገርኳችሁ በጣም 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 ሲምፕል ከሚባሉ ከነዚህ ከጠቀስኳቸው ከአምስቱ በጣም ሲምፕሉ የሚባለው ይሄኛው ነው ማለት ነው። ኢት ሪፖርት ኢኳል ዲፕሪሲሽን ኤክስፔንስ ኢች ይር። አያችኋ ሪፖርት የሚያደርገው ኢኳል ዲፕሪሲሽን ኤክስፔንስ ነው። ዲፕሪሲሽን ኤክስፔንሱ ኢች ይር በየአመቱ ምንድነው ስሩአውት ዘ ኢንታየር ዩዝፉል ላይፍ 5 ዓመት ያገለግላል ካለን፣ ለምሳሌ አንድ እቃ 5ቱን ዓመት ዲፕሪሲሽን ኤክስፒሪየንስ ሪፖርት ስናደርግ ኢኳል አማውንቱን ነው ዲፕሪሲሽን እየሰራ የምንሄደው ማለት ነው። እንዴት ነው የሚሆነው? በምሳሌም እያየ የምንሄድበት ሁኔታ አለ። አብራችሁን ቆዩ። ስለዚህ ይህን ዲፕሪሲሽን ስትሬት ላይን ሜትር ሲሆን ፎርሙላ አለው። ዲፕሪሲሽን ኤክስፒሪየንስ የምናሰላበት ያው ባለፈው እንደነገርኳችሁ አንድ ዲፕሪሲሽን ለመስራት ከሚያስፈልጉን ነገሮች መሰረታዊ ነገሮች ሶስት ነገሮች ብያችኋሉ። አንደኛ ኮስት፣ የተገዛበት እቃ ያስፈልጋል። ዋጋው የተገዛበት ሳልቬጅ ቫሊዩ፣ መጨረሻ ላይ እቃው ከተጠቀምንበት ዩዝፉል ላይፉ ካለቀ በኋላ ሊሸጥ ወይ ደግሞ ቫሊዩ ይኖረዋል ብለን ኤስቲሜት ያደረግነው ዋጋ አለ። ይሄ ሳልቬጅ ቫሊዩ የምንለው ማለት ነው። እነዚህም ነው ዩዝፉል ላይፍ የምንለው ደግሞ አንድ እቃ ምን ያህል አመት ሊያገለግል ይችላል ብለን የምናስቀምጠው ይር ማለት ነው። ስለዚህ እነዚህ ነገሮች መሰረታዊ ማወቅ ያለባችሁ ነገሮች ናቸው። ስለዚህ ወደ ስትሬት ላይን ሜትር ስንመጣ ዲፕሪሲሽን ኤክስፔንስ ስናሰላ ኮስቱን ሲቀነስ ሳልቬጅ ቫሊ ሲካፈል ለዩዝፉል ላይፍ ነው ካልኩሌት የምናደርገው ማለት ነው። ቀጥታ በምሳሌ ያስረዳችሁ እዚህ ጋር ምሳሌ አስዩም ዘ ካምፓኒ ባይስ ማሽን አት ኮስት ኦፍ ስንት ገዛ? በ35 ሺህ ብር ነው ገዛ፣ ማሽን ገዛ። ማሽን ምንድን ነው? ፊክስ አሴት ነው። ስለዚህ ሞርዛን ዋን ይርስ የሚያገለግል ነገር ነው። ስለዚህ ይሄን ምንም መስራት አለብን ማለት ነው። ፉል 35000ን ኤክስፔንስ ብለን ኢንካም ስቴትመንታችን ላይ መያዝ አንችልም። ስመዘግብ ማሽን አሴት ስለሆነ ስለጨመረ ማሽናችን ማሽን ፐርቼዝ ማሽን 35000 ዴቢት እና በክሬዲት ሳይድ ደግሞ በካሽ ገዝተን ከሆነ ካሽ በክሬዲት 35000 ብር ብለን እመዘግባለን ማለት ነው። ከዛ በኋላ ግን ለእያንዳንዱ አመት ግዴታ ዲፕሪሲሽን መስራት ስላለብን ባለፈው እንደተነጋገር ነው ዲፕሪሲሽን የሚሰራበት ዋና ዓላማ በተጠቀም ነው። ማሽኑን ለምሳሌ ዘንድሮ ላይ ስንጠቀም አሁን እዚህ ጋር ምን ብሏል? አጠቃላይ ዩዝፉል ላይፉ 5 ዓመት ነው ሊያገለግል የሚችለው ይህ ማሽን ብሎ እዚህ ጋር በጥያቄያችን ተሰጥቶናል ማለት ነው። ስለዚህ ኮስቱን ማግኘን ስንት ነው? 35000 ብር ማለት ነው። እዚህ ጋር ኮስት እናስገባለን 35000። ሳልቬጅ ቫሊዩ ዜሮ ነው የተሰጠን እዚህ ጋር አት ዘ ኢንድ ኦፍ 5 ይርስ ዘ ማሽን ሳልቬጅ ቫሊ ዊል ቢ ዜሮ ነው ብሎ ሰጥቶናል። ስለዚህ ምንም ዜሮ ስለሆነ ኮስቱ 35000 ሲቀነስ ስንት ነው የምንቀንሰው? ዜሮ። ሳልቬጅ ቫሊ ስንቀንስ ዲፕሪሽብል ሊሆን ዲፕሪሽብል አማውንቱ ሊሆን የሚችለው ራሱ 35000 ነው። ለምን? ሳልቬጅ ቫሊው ዜሮ ስለሰጠም ማለት ነው። ሲካፈል ይህን ለዩዝፉል ላይፍ ስንት ሰጥቶናል? ለ5 ዓመት። ስለዚህ 35000
ሲካፈል ለአምስት እና ፋይቭ ይርስ እናካፍለው 7000 ዲፕሬሲሽን ኤክስፔንስ ፐር ይር በየአመቱ 77000 ብር ዲፕሬሲሽን ኤክስፔንስ ይኖረዋል ማለት ነው። ይሄ ነው በቃ በጣም ሲምፕል ነው። ኮስት ሲቀነስ ሳልቬጅ ቫልዩ ሲካፈል ለዩዝፉ ላይፍ አካፍለን የምናገኘው የዲፕሬሲሽን ሜቶድ ምንድን ነው ማለት ነው? ስትሬ ላይፍ ሜቶድ ምንለው ማለት ነው። ሆኖም ግን አንዳንድ ጊዜ ምን ሊሰጠን ይችላል? ሬት ኦፍ ዲፕሬሲሽን ማወቅ ልንፈልግ ይችላል። ሬት ኦፍ ዲፕሬሲሽኑ ሬቱ ምን ያህል ነው? አምስት ዓመት ያገለግላል ከተባለን የዚህ ማሽን ዲፕሬሲሽኑ ሬት በምን ያህል ፐርሰንት ነው ዲፕሬሽን ያደረገ በየአመቱ ሊሄድ የሚችለው ብለን ካልኩሌት ስናደርግ እዚህ ጋር ፎርሙላ ያለው ሬት ኦፍ ዲፕሬሲሽን ኢዝ ኢኳል ቱ አንድ ሲካፈል ለዩዝፉል ላይፍ። ስለዚህ አንድ ሲካፈል ለስንት ዩዝፉል ላይፍ? አምስት ዓመት አይደለም። አንድ ሲካፈል ለአምስት ስታደርጉት ስንት ነው የሚሰጠን? 20% ይሰጠናል። 20% ከፈለጋችሁም በሌላ ሜተድም ማግኘት ትችላላችሁ። አጠቃላይ በፐር ይር በየአመቱ 7 በ7000 ምን ያደርጋል ዲፕሪሺየት ያደርጋል ብለን ካልኩሌት አደርገናል አይደለም። ስለዚህ በ7000 ካልኩሌት ዲፕሪሺየት በየአመቱ ምን ያደርግ ከሆነ 7000 ሲካፈል አጠቃላይ ለኮሱ ለ35000 ዲፕሪሺየብል አማውንቱ ካልኩሌት አደርገንም ፐርሰንቴጁ ማግኘት እንችላለን። ስለዚህ በሁለተኛ መንገድ ማግኘት ይቻላል። ስለዚህ ጥያቄው ተቀያይሮ ቢሰጣችሁም በፈለጋችሁት መንገድ ማግኘት ትችላላችሁ ማለት ነው። አስፈላጊ ከሆነ በቀጣይ ቪዲዮ ጥያቄዎችን እየሰጠዋችሁ ትሰራላችሁ። ጥያቄው ለምሳሌ ሬት ኦፍ ዲፕሬሽን ተሰጥቶ ሌላ ደግሞ ለምሳሌ ኮስት ተሰጥቶ እንትኑን ፈልጉ ብትባሉ ዩዝፉል ላይፍ ፈልጉ ብትባሉ እንዴት ነው ካልኩሌት የምታደርጉት የሚለውን ነገር እየቀያየራችሁ የምትሞክሩት ማለት ነው። ስለዚህ በዚህ ልክ ነው የሚሰራው ማለት ነው። ስለዚህ መሰረታዊ ማወቅ ያለባችሁ ነገር እችኛውን ፎርሙላ መያዝ ነው ማለት ነው። አሁን በሰንጠረዥ ብናየው አጠቃላይ ኦፕኒንግ ይር ዋን ላይ ስንት ነበር ስንገዛው እቃው? 35000 አልነበረም እዚህ ጋር ያው 35000 ብር ነበር ስንገዛው እቃው ማለት ነው። ስለዚህ ይር ዋን ላይ 35000 ኦፕኒንግ ቡክ ቫላንስ ቢፒ ይመጣው ቡክ ቫላንስ አሴት ላይ የምትታየዋ እቺ ባላንስ ሺት ላይ አሴት ላይ የምትታየዋ ምንድናት ማለት ነው? 35000 ነው ማለት ነው። አሁን ልክ የመጀመሪያ አመት ዲፕሪሲሽን ስንሰራን የመጀመሪያ አመት ስንሰራ ያው 7000 ሰርተናል። ስለዚህ 7000 ዲፕሪሲሽን ስንቀነስ ኢንዲንግ ቡክ ቫሊ የሚኖረው አሁን አሴቱ ዋጋው ለሚቀጥለው አመት ሊተላለፍ የሚችለው 28000 ቀሪ ብቻ ነው ማለት ነው። የሚቀጥለው አመት ላይ ይሄኛው ለዚህኛው ለሁለተኛ አመት ላይ ምን ሆኖ ያገለግላል? እንደ ቢግኒንግ ሆኖ ያገለግላል 28000 ማለት ነው። ይሄ ለዚህ ለሁለተኛ ይርቱ ማለት ነው። ይርቱ 28000 ቢግኒንግ ባላንስ ሆኖ ያገለግላል። እንደነገርኳችሁ ስትሬት ላይን ሜትር ሁል ጊዜ ምንድን ነው ብያችኋለሁ፣ ዲፕሪሲሽኑ ኮመን ነው ወይ ደግሞ ተመሳሳይ ነው ስሩ ዘ ኢንድ ኦፍ ዘ ዩዝፉል ላይፍ ኦፍ ዘ አሴት ብለናል። ስለዚህ 77000 ነው እያለ የሚሄደው ምንም አይቀየርም ይሁን እንደምታዩት። ስለዚህ 28000 ሲቀነስ 7000 አሁን ኢንዲንግ ቫልዩ አሁን አሴቱ ዋጋው እየቀነሰ መጣ ስንት ሆነ? 21000 ገባ ማለት ነው። ስለዚህ የሚቀጥለው አመት ላይ ይሄ 21000 ለየር 3 ላይ እንደ ቢግኒንግ ነው ያገለግል። አሁን የማሽኑ ዋጋ 21000 እየገባ ነው ማለት ነው። ዲፕሪሺየት እያደረገ ዋጋው እየቀነሰ እየደከመ ዋጋው እየመጣ ነው ማለት ነው። ልክ አሁንም ይሄን አመት ሶስተኛ አመት ላይ ልክ ስንጠቀምበት አጠቃላይ ዲፕሪሲሽን ኤክስፔንሱ አሁን በ7000 ነው። ስለዚህ 14000 ይቀራል ማለት ነው። እንዲህ ያደረገ መጨረሻ ላይ ምን ይሆናል ማለት ነው? ራሱ ኢኳል አማውንት 77000 ብር ይሆናል ማለት ነው። ስለዚህ ይሄ እንደዚህ ካደረግን በመልኩ ነው እንደ አንድ አካውንታንት ስመዘግብ ዱሪንግ ፐርቼዝ ኦፍ ዘ ማሽን ታይም ስመዘግብ አጠቃላይ ማሽኑ 35000 ነው ያወጣ ነው። በካሽ ከገዛን 35000 ካሽ ብለን እናሳልፋለን ማለት ነው። በዚሁ አመት ዲፕሪሲሽን ኤክስፔንስ ስናሳልፍ ይሄ ሁለቱም ባላንስ ሽትላችንን ነው የሚነካው። ነገር ግን የግዴታ ኢንካም ስቴትመንት መንካት ስላለበት በዚህ አመት የተጠቀምነውን ይርዋን ላይ ብቻ የተጠቀምነውን ካልኩሌት እናድርግ ብንል ይርዋን ይኸው ስንት ነው? 77000 አይደለም ለሁሉም። ስለዚህ ዲፕሪሲሽን ኤክስፔንስ በ7000 ብር ዴቢት ይሆንና ኢንካም ስቴትመንት ነው የሚታየው ማለት ነው። አኩሙሌትድ ዲፕሪሲሽን ምን ይሆናል? በ7000 የተጠራቀመ ዲፕሪሲሽን ማለት ነው። አሁን ይሄ እየተደመረ አሁን ይርዋን ላይ 7000 ነው ዲፕሪሲሽን ኤክስፔንስ ለሚቀጥለው አመት አሁን ዲፕሬሲሽን 7000 ነው። ስለዚህ የሁለቱ አኩሙሌትድ ዲፕሬሲሽን ዩርቱ ላይ 10% ይሆናል። አጠቃላይ 14000 እያለ ቶታል መጨረሻ ላይ ቶታል አኩሙሌትድ ዲፕሬሲሽን የነዚህ ሙሉ ድምር ከዚህ ከቢጊኒንጉ 35000 ቀንስ 0 ይሆናል ማለት ነው። ስለዚህ አት ዘ ኢንድ ኦፍ ዘ ይር 5 ቶታሊ ኢንዲንግ ቡክ ቫልዩ 0 የሚሆንበት ሁኔታ አለ። ስለዚህ በየአመቱ በዚህ መልኩ ምን ማድረግ እንችላለን? ይሄ የመጀመሪያ ስንገዛ ነው። ከዛ የሚቀጥለው አመት ላይ ይር ዋን ላይ ይሄን በዚህ እናሳለፈ ይር ቱ ላይ ይሄ መመዝገብ ድጋሚ አያስፈልግም። እችኛዋን ብቻ ነው የምትመዘግቡት ማለት ነው። ይር ስሪም እችኛዋን ብቻ ትመዘግባላችሁ። ይር ፎር እችኛዋን ብቻ ትመዘግባላችሁ ማለት ነው። እንደ አንድ አካውንታንት መጨረሻ ላይ እነዚህ ድምር ሙሉ ምን የሆነ ይመጣል ማለት ነው።
ይሄኛው ማሽን ኤክስፔንስ ኦፍ ባላንስ ሺት ላይ ያለውን እየቀነሰ እየቀነሰ ዲፕሬሽኑ እየቀነሰ እየቀነሰ ዜሮ ይደርሳል ማለት ነው። ይሄው ልክ በሰንጠረዡ ላይ ልክ እንደዚህ እንደምታዩት ማለት ነው። ስለዚህ በዚህ መልኩ መስራትና መረዳት ይቻላል ማለት ነው። ጥያቄ ካላችሁ በኮሜንት ላይ ጠይቁኝ። በጣም ስትሬትላይን ሜተር የሚባለው በጣም ቀላሉና ሲምፕልስት ከሚባሉ የዲፕሬሽን ሜተር አንዱ ሜተር ነው። ለእናንተ ደግሞ ይሄው እዚህ ጋር ጥያቄ አስቀምጨላችኋለሁ። ይሄን ጥያቄ ከቪዲዮን ቀጣይ ደቂቃው ከማየታችሁ በፊት ስሩትና ከዛ በኋላ ደቂቃውን መጨረሻ ላይ ማየት ይችላላችሁ። መልሱንም መጨረሻ ላይ አስቀምጨላችኋለሁ ማለት ነው። ምንድን ነው የሚለው? ማሽን አሁን ማሽን የገዛ በስንት? በ35,000 ልክ እንደ ቅድሙ ማለት ነው። ግን ካምፓኒው ምን ብሏል? ዲሳይን ሳልቬጅ ቫሊዩ ግን የቅድሙ ዜሮ ነበር ሳልቬጅ ቫሊዩ፣ አሁን ግን 1,000 ነው ተብሏል ተቀምጧል። ዩዝፉል ላይፉ 5 ይርስ ነው እዚህ ጋር ይሰጠን። ልክ እንደ ቅድሙ አሁን የሚለየው እዚች ጋር ሳልቬጅ ቫሊዩ 1,000 መሆኗ ነው ማለት ነው። ስለዚህ ሳልቬጅ ቫሊዩ አሁን የቅድም ዜሮ ስለሆነ ነው 35,000 ሲቀነስ ዜሮ አድርገን ሲካፈል ለአምስት ዓመት ያደረግነው። አሁን ግን እዚህ ጋር 35,000 ምንድን ነው ያደረገው ሲቀነስ ስንት ነው የምንቀንሰው? በ1,000። ስለዚህ በዛ ልክ አድርጋችሁ ስሩት። ያው መልሱንም እዚህ ጋር አስቀምጨላችኋለሁ። ያልገባችሁ ነገር ካለ ኮሜንት ላይ ጠይቁኝ። ለዛሬ ጨርሻለሁ። አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ አድርጉ። ይሄ ቪዲዮ ለሌሎች እንዲደርሳችሁ ሼር በማድረግ ሌሎች እንዲያውቁ በማድረግ ተባበሩኝ ማለት ነው። ለዛሬ ጨርሻለሁ። ይኸው መልሱ እዚህ ጋር ነው። ሰላሙኑ ቻው ቻው።